የበረራ ሰነድ ነው የሚጠየቀው። አራት ዓመት አካባቢ ሆነኛል። ሁሉም አየር መንገድ የሚበራቸው ዴስቲኔሽኖች ሁሉም ጋር በራለሁ። አሁን ሆቴል ነኝ ያለሁት። መስሪያ ቤት ያዘጋጀልኝ ሆቴል ውስጥ ነኝ ያለሁት። አጋጣሚ ሆኖ የተፈጠረው ነገር ምን ይመስላል? አጋጣሚ ከአሜሪካ ነበር የመጣሁት። ላለቆች ትንሽ ላይክ ቤተሰብም ስላለ ፋቲና ሲፋረክ ለፈለኩኝ ብዙ ቀን እዛ ስለነበርኩኝ ሆቴል ላለቆች ኢሜል አረኩላቸውና እኔ እንደሚን ታይም ለባለ ተማክረን ትንሽ ቀናት ላን ለተወሰነ ቀናት ሆቴል ለመቆየት ተነጋግረን ሆቴል ቡክ አርጎልኝ ነበር። ታሮ ማርያም የሚባል ሆቴል ነገር ሆስተስና ካሜካን ኢንተርስ ልጆቻችንን አፌክሽን ሶሳይቲን ማለት ብለን ተነጋግረን $60 በቀን $60 ለተወሰነ ቀናት ሆቴሉን ከፈለ ሪፈንድ አይደረግም ተብዬ ከዛ መጣሁን ሆቴል ሻትባት ያኩልኝ ስንመጣ እንዳረፈን አየር መንገዱ የራሱን ሆቴል አዘጋጅቶ ነበር። ነገር ግን ገንዘቡ ሳይመለስልሽም ብለውኝ ስለነበረ የተከባለ ቤት ጋር ተማከርንና አላለቀኝ ማሳወቂያ ሰጥቼ ሲሄድ ሆቴል እንደገባሁኝ ተዘጋጅቼ ልተኛ ወደ 5 ሰዓት ተኩል ይሆናል ማታ ልተኛ ማናጀሩ የሆቴሉ ማናጀር ኬንያዊ ደወለልኝና ይቅርታ ከእንደዚህ አይነት ቦታ የመጣ ወይም ደግሞ በዚህ በኮሮና ምክንያት ያልተመረመረ ሰው እንደማይቀበሉ በተለይም ደግሞ ክስተት እንደማይቀበሉ ነገረኝ። ላለኝ በማሳ ከዛ በዚህ ሰዓት ልወጣ አልችልም፣ በዛ ላይ ገንዘብ ከፍያለሁ፣ የብዙ ቀን የከፈልኩት መውጣት አልችልም፣ ነገጠዋት ግን እነጋገራለን አልኳቸው። ሪክ ደወለ ማታ እናገራቸው ሪሴፕሽናል ምክንያቱም ያዩ ቡካርጊ ብሎ ያላት እሱ ራሱ ነበረ ናይሮቢ የናይሮቢ ዜግነት ያለው። ከዛ ሆቴሉ ውጭ ሀገር ካፌዎች እዛ ይኖራሉ። ተባለ አድሬ ጠዋት ተኝቼ ባለሁበት ስልክ ደወሉ ያለ ፈቃድ ሆነ እዛው። ከዛ ቁርስ ለእናምጣልሽ ከዚህ ቢሴ ቁርስ ስለሌለ እዛው ነው የምናመጣልሽ አሉኝ። ይቅርታ በጠዋት ስለሆነ መብላት አልችልም ብዬ ስልኩን ዘጋሁት። ከዛ በጣም ስለተናደድኩ ደወልኩና ያለኝን ገንዘብ እንድታዘጋጁልኝ አሁን ወጣልኝ አልኳቸው። ቁርስ እናምጣልሽ ብለው ሲሉኝ ዙትና ፕሮፋንቱልኝ አልኳቸው። ሲያመጡ ማናጀሩና አስተናጋጁ ሲመጡ የሆነ እንትን ነው የሚመስለው ከመጠየቃቸው እንዴት ትሪት እንዳደረጉኝ እኔ መናገር አልችልም። ፍሬውን አትንኪው ከለርቻ ምግቡን አንሺ ብለው ጮኸብኝ። በዛ ላይ አቀብለው ኬንያዊው ነው ሚስትራት የሚያደርገው። ከዛ በጣም ደንግጬ ስለነበረ እቃውን ተቀበልኳቸውና ለልጁ ራሴ እንትን አይደለሁም ብዬ ስላ አሁን ቢሆን እንደገና ደህንነት ነው ምናምን አለ። ልጁ ምንጭቅጭቅ አረጉኝ። ተቀብያቸው መብላት አቃተኝ። ትቼው አስቀምጬ ባለቤቴን ወዲያው መጣ ሪሴፕሽን። ወዲያው እሱ እዛ እያናገራቸው እንዳለ እኔ ልወጣ ቻንቴ ነበር። ማን ያውርድልኝ? ሶስተኛ ፎቅ ነው ሊፍት መጠቀም አትችሉም ብለዋል። ዘግተውታል ሊፍቱን። ሻንጣዎቼ ማን ያውርድልኝ? ማንም ሊጠቀኝ አይደለም፣ ሊያናግረኝ ፈቃደኛ አይደለም። ሰውን ሸሸኝ ጀመረ። ከዛ ባለቤቴ አበደ፣ ጮኸ። ሲጮህባቸው አንዱን ልጅ ተዝም ብሎ የጨዳት ነገሩን ላኩት። ሲልኩት ልጁ ደንግጦ ነበረ። መጣና ሻንጤንም መንካትም እኔንም ማየትም ፈራ። በሩቁ ቆሞ ሲደነግጥ እኔ በሽተኛ አይደለሁኝም፣ 5 ቀን በላይ ቆይቻለሁኝ ዌስት አፍሪካ ከአሜሪካ መጥቼ እና ምንም ችግር የለውም፣ ጓንት ልስጥ፣ አይዞህ፣ ለአንተ ጥንቃቄ ጓንት ልስጥ። እኔ አልጠቀም፣ እኔ ኦል ዘ ታይም ስንቀሳቀስ ማስክ አድርጌ ነው፣ ግላቭ አድርጌ ነው፣ ሳኒታይዘር አድርጌ ነው እያንዳንዴን ነገር እና ለማንኛውም ይህን ተጠቀም ስለው ግላቭ ሮት መሬት ላይ ሄደ። አሁንም ብጠብቅ ለ30 ደቂቃ ያህል ማንም ሰው መጥቶ ሻንጣዬን የሚወስድ ሰው አልነበረም። ዋይ በጣም ከሶስተኛ ፎቅ ድረስ ያ ሁሉ ሻንጣ ላወርድ አልችልም። ማታ ራሳቸውን ያስገቡልኝ። ከዛ ባለቤቴ ከታች ጩኸት ይሰማኛል፣ በጣም ተናዶ ሲናገራቸው አንደኛው መጣና ወደዚህ እንዳትጠጊ ውጭ አውጡ አለኝ። ሻንጣውን እሺ ችግር የለውም ብዬ ውጭ ያረኩለት። በቃ አንቺ ጊቢ ምናምን አለኝ። ያወረደ ከዛ በጣም እየደበራቸው ነው ያወረዱት። ከዛ የትኛው ነው ደግሞ ሌላ ምናምን እያሉ በጣም በቃ በጣም በሚያስቀይም አይነት አልነገረም። ከዛ ወረድኩ። ስወርድ የቁርሱ ቢፌ ነበረ። እኔ እንዳልወርድ ነው እየተደረገ ባለቤት የተጣም ከሰው ከማናጀሩ ጋር የተነጋገረ ነበር። እንዴት እናንተ ሂማን ቢንግ አይደላችሁ? ቢሆን እንኳን እንደዚህ አይነትን ሰው ሰፖርት ማድረግ ነው ያለባችሁ።
ለማንኛውም ግን ለምን ምክንያት ይሄን እንደላፊ ደብዳቤ ስጡኝ አላቸው። ሲላቸው ካንስል እንዳረጋ አይ ባለቤቱ ብሎ ነው ትዛዝ ነው አለ። ተደጋጋሚ ሰራተኞቹ ምን አሉት? እኛ ማናጀሩ በጣም መጥፎ ሰው ነው፣ ብዙ ሰራተኛ አባሮ ትንሽ ነው የሚቀራ ነው። ከኛም ማናጀር ደግሞ በጣም የታወቀ መጥፎ ሰው ነው መሰለኝ። ሁሉም ሰራተኞች እኔ እኛንም ብለው በጣም እያጉረመረሙ በአማርኛ ነገሮች ለባለቤቴም ለኔ ብዙ ሰው አባሮ እኛ ነን የቀራ ነው፣ ሰው የለም እና ራሱ ሮኪንጉንም ተቀበለን አለ። ደብዳቤው ስጠኛ ነው አልሰጠንም ማን ለምንድን ነው አለው። ምክንያቱም ይሄ ሀገራችን ነው፣ የውጭ ሀገር ዜጋ ውጭ ሀገር የሚበሩ ቫኬሽን ደርሰው የሚመጡ ካፕቴኖች አሉ እናንተ የሚኖሩ እሷን ለምንድን ነው እሱ አንድ ኢትዮጵያዊ ዜግነት ሆቴል ከፍላ መጠቀም የማትችለው ለምንድን ነው? እሱን ቬሪፋይ አድርግልኝ ደብዳቤ ስጠኝ ለምን ካንስል እንዳረጋችሁት አለው። አንደኛ ሴት ነኝ፣ ሁለተኛ ደግሞ የአየር መንገድ ሰራተኛ ነኝ። ፓይለቶቹ ደግሞ የአየር መንገድ ናቸው እና የኢትዮጵያ አየር መንገድ ነው። ምንም ኤክስፕላይን አላደረጉም። እኛ ተመርምረሽ ነው ያለኝ ካለ ኬንያ ውስጥ ድጋሚ ላይ ከተመረመርሽ በኋላ ነው ያለኝ። ለምን መጠለልኩት? እኔ እኮ ራሴ ቤተሰብ ሶሳይቲ ነው ድንገት እንኳን ቢኖርብኝ ብዬ ነው አይሶሌት ላ ብዬ ራሴ ፈቃደኝነት ገንዘብ ነው የከፈልኩት። በዛ ላይ ምንም አይነት ስሜት የለኝም። በጣም ፊሊንግ በጣም በሚቀፍ ሁኔታ ነው ከሆቴል ያስወጡ። ፋይናሊ ግን አጋጣሚ ሆኖ ሆቴላችን ባለቀደ ወኩላት መሳሪፋች ነገር ነበር። ከሌሎች ችግሮች ነው ወደ ሌላ ሆቴል ሄድኩኝ። ፈጠረው በጣም ያሳዝናል። ከካሮማሪያ አይደለም ከየትም የሚጠበቅ አይደለም። ከኤድናሞል ወደ ታች ስትወርድ ፍሬንድሺፕ ሆቴል ሲለፊ ነው በጣም በጣም ሞራል የሚነካ ነው። ይሄ በሽታ ቢፈጠር እንኳን እርስ በእርሳችን አንዳችን ለአንዳችን መጠነቀቅ፣ ለራሳችን ሪስፖንስብል መሆን ይገባል። እኔ በግሌ ከፍዬ እንዲህ አይነት ነገር የወሰድኩትን ቤተሰብ ጋር መቀላቀል እችላለሁ። ራሴን ግን አድልዬ አትሊስት ብዙ ሰዎችን ሴት ላደርግ እችላለሁ ብዬ ነው። ለዛው ምንም አይነት ሲምፕተምም የለብኝም፣ ምንም ወሬ የሚያደርገኝ ነገር የለም። ግን እዛ ቦታ ላይ ስለነበርኩኝ ነው የመጣሁትና ራሴን አይሶሌት ያደረኩት። ሲጀምር በጣም ብዙ ሆቴል ባሌ በጣም ብዙ ሆቴል ጠይቆ ፈቃደኛ አይደሉም የግል ሆቴሎች። ይኛው እንደውም ደስ ያለው የነበረው በፈቃደኝነት ነግሯቸው ስለ ሰራዊ ሁኔታ ከአሜሪካ እንደመጣ ነግሯቸው ነው እሺ ያሉት የነበረው። ግን ትሪት አደራረጋቸው በጣም በጣም ሰው ስነ ልቦናን የሚጎዳ ብርም ተቀብለው ያ ሁሉ ብር ተቀብለው በቀን $60 ተቀብለው ያ ሁሉ ቀን በእንደዚህ አስቀያሚ ሁኔታ ስገባና ስወጣ የወጣሁበት ሁኔታ በጣም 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 ስነ ልቦናን የሚነካ የሚያሳፍር እንደ ኢትዮጵያዊነትም እንደ ሀገሬም እንጃ አላውቅም የት መሄድ እንዳለብኝ ከማላውቅ ድረስ ነበር የዞረብኝ። መጀመሪያ በጣም ከመናደድ ብዛት ይተለም እኔ ምንም ነገር ያገኘሁት ነገር የለም። ቁርስ ራሱ ለእኔ ለመስጠት በጣም ተጠይቅ ነው የከፈልኩት። ከነ ቁርሱ ሳናራት አይጨምርም እና የከፈልኩትንም ሰርቪስ እንኳን ላገኝ አይደለም። በጣም ያሳፍራል። በቃ ምንም የምናገኔ እንደውም የመጀመሪያ ኤክስፒሪየንሴ ነው። እንደዚህ በሎካል ሆቴሎች ስንስስት መጀመሪያ ኤክስፒሪየንሴ ነው። በጣም ነው የሚያሳፍረው። እኔ ሌላ ሀገሮች አሁን ለምሳሌ ወስት አፍሪካ ከአሜሪካ መጥተህ አሁንም እየመጡ በር ላይ ቴምፕሬቸር ቼክ ያደርጋሉ ምናምን እዚህ አይነት የተለመዱ ነገሮች አሉ። እዚህ ልጆቹ ስታፎቻቸው ራሱ የሚጠቀሙበት ምንም ማክም ግላብም የላቸውም። እኔ እንደውም ጠየኳቸው ልጆች ለምን አትጠቀሙ ምናምን ስላቸው የለንም ነው ያሉት። የሚሰጠን የለም ነው ያሉት። እና እነሱ ሳይጠነቀቁ እኔ እንደውም እነሱ ፈራኋቸው እውነት የምናገር። ምክንያቱም ብዙ እንግዳ ይመጣል ይሄዳል። እኔ ነበርኩ የምጠነቀቀው ሳኒታይዝ ሩሜን አድርጌ ምን ቢተጠቅቄ በር መክፈቻው ምኑን አድርጌ ስጠቀም፣ እነሱ ግን ማስክ እንኳን ፕሮፐርሊ ግላብ አላደረጉ ስለዚህ እኔ ማስኬን አድርጌ እነሱ ምንም እንትን ያደርግ ነገር የለም። የሚጠነቀቁት እንኳን ካምፓኒያቸው እንኳን ሆቴሉ የሚጠነቀቀው ነገር የለም። ግን በሽተኛ ሰው ግን አንፈልግም ነው ያለኝ። ራሱ ኬንያዊ ለባሌ ኤክስፕሌን ያደረገልን ከመርመራ ስንጣለ ለእኔም አለ ለሱም አለው። አሁን ሶስተኛ ቀናችን ነው። ከሌሎቹ ጓደኞች አብረን ከመጣ ነው ልጆች ጋር ነን ያለ ነው ሆቴል ውስጥ ነው ያለ ነው። ያው ኳራንታይን ወይም ደግሞ አይሶሌት ስትደረግ የሆነ ምልክት የተለየ ነገር ሲኖር አሳውቁም ብለው እየደወሉ ይጠይቁናል። ምንም የተለየ ነገር የለንም እኛ በስማቻ ፖሲብል ተጠንቅቀን የሰራ ነው። ግን ነገር ግን ይህንም ሲምተም ቢኖራችሁ ደውሉና ንገሩ ብለው አሳውቀውናል። ግን ምንም ስለሌለን ነው እንጂ አሁንም ከነገር ወይም ደግሞ ዛሬ እንወስዳችኋለን ብለውናል። አየር መንገድ ውስጥ የሚገኝ የራሱ ልዩ የማቆያ ቦታ እንወስዳችኋለን ብለውን እየጠበቅ ነው። አዎ ምን መሰለህ፣ መጀመሪያ ከወን እንትን ከማለት በፊት
የራስን ጥንቃቄ በጣም ወሳኝ ነው። ቢያለቁ ራስን ምን ያህል ይጠነቀቃል ነው ጅነካተብ ያለብን ነገሮች በሙሉ ግላፍ ማድረግ አፋቾ ላይ ማስክ ማድረግ ምን ያህል ሰው ያደርጋል ይሄንን ተሰውቷልኛ ስራችን ምን የሚያጋልጥ ነገር ቢሆንም ግን ከምትገምቱት በላይ ተጠንቅቀን ነው የምንሰራው። ሰው እንደውም እኛን እስከሚፈራ እንድረስ ደርሷል። ጓደኞቼ ጓደኞቼ በዩኒፎርም ኮሮና እየተባሉ ሁሉ የሚጠሩበት ደረጃ ደርሷል። ከኛ መሃል ያንቀል ስንወጣ ሰዎች ኮሮና እያሏቸው ሁለት ልጆችና ከተጠነቀቅ ራስን ከጠበቅ ዋናው ነገር እሱ ነው እንጂ ኮሮና ኮሮና እየተባለ አዌርነሱ የለም። ሰው ሲጀምር ተነቃቄ ምን እንደሆነ ራሱ አያውቅም። ግን መውቀት በጣም አግደል የባሰ ጭራሽ ነገ እኮ የታመመውን ሰው ራሱ አውጥቶ ወይኔ ታመም ያለው ቤተሰቤን አፌክት አደርጋለሁ ብሎ አይወጣም። ስለዚህ ሁሉንና ተያይዘን ማለቅ ነው። ስለዚህ ሰው ሰፖርት እንደማድረግ ጭራሽ ሰውም ራሱን አውጥቶ እንዳይታከም ወይም ደግሞ ለሌላው እንዳይሆን ተያይዘን ነው የምናልከው። እኛ በእኛ ሀገር ሁኔታ ደግሞ በጣም ከባድ ነው። መጠበቅ አለባቸው። ማስክ ኦል ዘ ታይም ፐብሊክ ቦታዎች ላይ ማድረግ፣ ግላፍ እጃቸው መታጠብ፣ ግላፍ ማድረግ ብቻ ሳይሆን መታጠብ፣ ግላፉን ቶሎ ቶሎ መቀየር፣ ርቀትን ጠብቆ መሆን። ሰው ዚ ስቴት ኖርማል እኛ እንደ ሆቴል ሆነን በመስታወት ስናይ ይገርመናል። ሰው ኖርማል አክቲቪቲ ላይ ነው ያለው። ተቃቅፎላ ፊል እያየን በጣም ነው እኛ ደንግጠ የምናየው። እና ይሄ ነገር ሰው ማወቅ አለበት። ሰውን ከመምትን ከማለቱ በፊት መጀመሪያ እኔ የምጠነቀቀው ምን ያህል ድረስ እጠነቀቃለሁ የሚለው ማወቅ አለበት። አዎ ምንድነው ስለው ነገር ከእግዚአብሔር ቀጥሎ ማለት ነው የሚጠብቀን የራሳችን ጥንቃቄ ነው። ጥንቃቄ በጣም ያስፈልጋል። ለትንሽ ጊዜ ይሄንን ነገር ፋይት አድርገን እስከምንወጣ ድረስ አትሊስት ሁሉም ሰው የራሱን ጥንቃቄ ያድርግ። አንዱ ለአንዱ እኔ ለቤተሰቤም ለማህበረሰቡ ስላሰብኩ ነው ይሄንን ያደረኩት። ያን ያህል ገንዘብ የከፈልኩትኝ እኔም ባሌን ተማክረን ያንን ያህል ነገር ለመወሰን የተነሳ ነው። ለማንም ሰው ያንን ነገር ብሆን እንኳን ብዬ ባስብ በቤተሰብም በህብረተሰቡም ጥንቃቄ ስለ ይህንን ጥንቃቄ ሁሉም ሰው ማድረግ ሰፖርት እንደባረግ ማያውቁትን ሰዎች እናሳውቅ። የሌለን ነገር ለምሳሌ ግላፍ ለሌላቸው ሰዎች በተለይ እነዚህ ሴኩሪቲ ምናምን ላይ ያሉ ቤታችን ውስጥ የሚሰሩትን ሰዎች ግላፍ እየሰጠ እንዲቀይሩ ማስተማር። ሁሉም ሰው በዚህ ያለውን ሰው ቢያስተምር አትሊስት ቢጠነቀቅ ይህንን ነገር በትንሽ ጊዜ እንትን እናደርጋለን እናሸንፋለን ብዬ አስባለሁኝ። ኢንፎርሜሽንም ደግሞ ለሁሉም ሰው ይደርሳል። በዚህ አጋጣሚ ሁላችንም በየቤታችን ያለውን ነገር ብንሰራበት መልካም ነው ብዬ ነው የምለው። እንግዲህ